አሁን ፍራቻ እንድንረዳው በትናንሽ ነገሮች ልንጀምር ነው። ቅድም ምን ትፈራላችሁ ስላችሁ ሸረሪት አይት ምናምን ያልን ነበረ። ዋናው የዛሬ ትምህርት አብዛኛው ጊዜ የሰው ልጆች የምንፈራው ማናቀው ነገር ነው። ለምሳሌ ማን አለ አይት የሚፈራ? አይት የምትፈሩ? ሁሌ የምናገረው ታሪክ አለ። የሆነ ጊዜ የአይጥ ፍራቻዬን አጠፋለሁ ብዬ ገራጅ ገባሁና ኳስ ወረወርኩ። አንድ አይጥ ስትገባ ይቼ ማፈሻ መጥረጊያ ይዤ ጠበቅኳት። ግን አይጧ ስትመጣ መጥረጊያ ወደዚህ፣ ማፈሻ ወደዚህ፣ እኔ ወደዚህ፣ አይጧ ወደዚህ፣ ብትንትን ነው ያልነው። ይህ ሁሉ ፍራቻችን ማጥፋት አለብን ማለት አይደለም። እንዳናድግ የያዘን ፍራቻ ነው ማጥፋት የፈለግነው። ስለ ስራይት አይደለም የምናወራው ያለ ነው። ምን ፍራቻ አስሮኛል ነው ፍራቻ እንዳሰረን አናቅም። አብዛኛው ጊዜ ህይወቴ እንዲቀየር እኔ ነው መቀየር ያለብኝ የሚል ኮንሰፕት ካልተረዳን ለምን እንደዚህ ሆነ? እንደሱ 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 እሱ ነው እሱ ነው እሱ ነው ነው። ግን እኛ ፈርተ ነው ነው እንዴት መሆኑ እያስረዳኋቸው ይሄዳለሁ። ይሄ ነው ቁም ነገሩ። እኔ ስፈትሽ ለምን አይጥ ምፈራው ብዬ ፈተሽኩ። ለምን አይጥ ምፈራው ማለት እዚህ አይጥ ብትመጣ ስንት ሰው ነው የሚዘላው? ትፈሪያለሽ? አሁን ሎጂክን ነው። እዚህ ጋር ተቀምጠሻል፣ ጫማ አለሽ። አይጥ ብትመጣ አይጧ ብትፈራ ብትጨነቅ ቲቲጭ ብትል ብትሯሯጥ ያምርባታል አያምርባትም? አዎ። ማነው ስምሽ? ሀናም ብትፈራስ? አይጧን ማለት ነው። ምንድን ነው የፈለግነው? ከፍራቻችን በላይ ልንሆን ነው የፈለግነው። ምን ልታደርጋት ትችላለች? አይጧ እዚህ ክፍል ብትመጣ ሀናን ትዘላለች። ለምን? ምን ታደርጋታለች? አትመቸኝም ነው አይደለ? ፈራታለሁ አይደል? ለምን ነው የምትፈራው? ምን ልታደርገን ትችላለች? እዚህ ጋር ቁጭ ብያለሁ፣ አይጥ ብትመጣ እኔም ልል ትችላለሁ። የእውነት አይጥ ያን ያክል አደጋ አላት? ጅብ ቢመጣ ብደነግጥ አደጋ አለ። ይሲ ፍራቻ አለ፣ አደጋ ደግሞ አለ። አደጋ አለ፣ ጅብ ቢመጣ አንበሳ ቢመጣ አደጋ አለ አይደለ? እኔ አንበሳ አልፈራም ብትል ይመጣል። እና ትፈራለህ አትፈራም ኢደዝን ማተር። ምክንያቱም አንበሳ ሲመጣ የሚታየው ምን ምንድን ነው? ምግብ ብቻ ነው የሚታየው። የሰዎች ህይወት የቀየረ ነው ምናምን አይታየው። እኔ ሲያይ ምን የሚበላ መጣ ነው ብቻ ነው። የእሱ ፓራዳይም ምግብ ብቻ ነው፣ ሌላ ጉዳይ የለው። ጥሩ ሰው ነው መጥፎ ነው ሰው የለም፣ የሚበላ መጣ እንብላ ነው። ስለዚህ አደጋ አለ፣ ፍራቻ ደግሞ አለ። አሁን እዚህ ጋር ተቀምጠን አይት ብትመጣ 10 ሰዎች ዘለን ብንበር ፍራቻ ነው አደጋ? ፍራቻ ጫማ አድርገሃል አይደል? አይጧ ብትፈራ ልትረግጣት ትችላለህ፣ ልትገድላት ትችላለህ፣ ያምርባታል። እኔ ግን ለምን አይጧን ፈራት? አሁን ስለ አይጥ አይደለም ልንወስደው ነው ወደፊት። ለምን አይጧን ፈራት? ምክንያቱ አይጧ እንድንፈራት ፕሮግራም ተደርገናል። ድህነት እንድንወድ ፕሮግራም እንደተደረገን፣ ሀብት እንድንፈራ ፕሮግራም እንደተደረገን፣ እንዳንችል ፕሮግራም እንደተደረገን፣ በቃ ደሪዘ ፕሮግራም። ሆን ብሎ አይደለም ፕሮግራሙ። እኔ ስፈትሽ ከየት ነው የወሰድኩት? ከቤተሰቦች ቤት ሁላችን ቁጭ ብለን ህፃን ልጅ ሁኜ አባቴ ያለ እዚህ፣ አያቴ ያለች፣ እናቴ ያለች፣ እህቴ ያለች፣ ሁላችን ተሰብስበን ቡና የፈላ አይጥ መጣች ሲባል ሁሉ ሰው ዘላል ነው። ሁሉ ሰው ኮማንዶ ነው የሚቀይረው ወደ ላይ። አሁን ህፃን ልጅ ነህ፣ ምንም አታውቅም። አይጥም አታውቅም፣ አንበሳም አታውቅም። ስትወለድ አይጥ የምትባል ትመጣለች እና እሷ ስትመጣ እንዘላለን አይሉህም። ምክንያቱ ስንት የሚያስተምሩህ ነገር አለ። ታቅፈህ ልትሆን እንችላለህ፣ ሳምቲንግ ልትሆን እንችላለህ። መጥቶ አይት ስትመጣ ስትዝል ምን ሆነ ነው የምትለው። አይት ምናት አይት ትባላለች። ቁርጥ ነው የምታረግህ፣ ብልት ታርግሃለች። እሺ አይት ጠራልሃለ። አሁን ህፃን ልጅ ነህ አታውቅም። ስለዚህ በአእምሮህ ምን ይፈጠራል? አይጥ የምትባል ፍጡራለች፣ ከመጣች ትበላሃለች። ስለዚህ አስበው አይደለም። አይ ስትመጣ ቀጥሎ ከሁሉም ጋር ዘለህ ምን ታደርጋለህ? ጠረጴዛ ላይ መውጣት ነው። ለምን ነው አይጥ ምፈራው ብለህ ግን አትጠይቅም። ለምን ነው ሀብት ምፈራው? ለምን ነው ስኬት ምፈራው? ቀስ በቀስ ነው ፕሮግራም የምንደረገው። ቀስ በቀስ ቀስ በቀስ ቀስ በቀስ የሆነ ሰዓት ግን እኔ አይጥ ፈራለሁ ማንነት ይሆናል። እኔ አትመቸኝም፣ አልወድም። ለምን? ማንኛውም ፍራቻ የምናሸንፍባቸው ሁለት ብዙ ዘዴዎች ነው ያሉ። ሁለት ዋና ዘዴዎች ምንና ምን ናቸው? አንድ እናጠናለን። ምንድናት አይጥ? ምን ነው የምታደርገው? ምን አደጋ አላት? ምን ችግር አላት? ይህ ስታቅ አትሊስት በእውቀት ደረጃ
ምንድናት? ምን ላይ ልትጎዳህ ትችላለች? ምን ችግር ልትፈጥርብህ ትችላለች? ታውቃለህ። ግምት ሳይሆን በሰል ያለ መረዳት አለ። ያጠናህ ብታጠና ግን አሁን እዚህ ጋር ኖርማል ልጠይቃችሁ፣ አይጥ እዚህ መጣ ልትጎዳህ ትችላለች? አይጥ እዚህ ብትመጣ፣ አንድ አይጥ ብትመጣ ወደዚህ ወደዚህ ብትል 10 ሰዎች እንዘላለን። ለምን? ለመዝለል ፕሮግራም ስለተደረግን ነው። ለምን? ልጅ እያለን ሁሉም ይዘላሉ፣ እኛ መዝለል ለምደናል እንጂ የሚያዘልል ምክንያት የለንም። የሚያስፈራ ምክንያት የለንም። እውነት ውሸት? ተሳስቻለሁ? አልተሳሳትክም አይደለ? አይጥ የምታስፈራ እዚህ ጋር ተቀምጠ ሜቢ ተኝተህ ያለህ የሆነ የለህም፣ ተኝተሃል የሆነ አደጋ ልታደርስብህ ትችላለች። እዚህ ግን የሚያስፈራ ነገር የለም። ስለዚህ እኔ በቃ ከዚህ በኋላ አይጥ አልፈራም ብትል ስቲል ፍራቻው አለ። አሁን ሁለተኛው ዘዴ የምንለው መጋፈጥ። አይጥ የፈራ ወደ አይጥ ትልቅም ነገር ቢሆን ኖሮ ስለ አይጥ የምናወራ ያለን ስለ ህልም ማውራት ስለፈለግን ነው። ምክንያቱም ህልሜ የሚያስፈራኛል ሳስቦ፣ እንዴት ይሆናል? ከየት ይመጣ? የሆነ ተስፋ ይታያል። ከዚህ መከራ የሆነ ህይወት ስትወጣ፣ ከችግር ስትወጣ፣ ከኪሳራ የሚያስወጣ አንድ ሀሳብ ይመጣልሃል፣ ይታያል። ዋው እንደዛ አይነት ሰው በሆን ኖሮ ባድክ ኖሮ ቢያልፍልኝ ኖሮ እንዴት አይሆንም አይቻልም ብሎ ነው የሚመልስ አይደል? ይህ ነው ማፍራስ የፈለግ ነው። ግን በምን እየተማረ ነው? በአይጥ አይጥ ማጥፋት የምፈልገው ፍራቻ ከሆነ መጀመሪያ ጠለቅ ያለ መረዳት ስለሚያስፈልገኝ ስለ አይጥ አጠናለሁ። ከዛ ቀጥሎ አክሽን መውሰድ አለብኝ። አይጥ በምትገኝበት ቦታ የሄድኩ ከአይጥ ጋር መታወቅ አለብኝ። አይጥ ባለችበት ቁጭ ትላለ በርቀት ከፈለግ የአይጥ ፍራቻው ያሸነፈ ሰው አጠገብህ ታደርጋለህ። ስለዚህ አይጧ ስትመጣ ስትመለስ በተግባር በእውቀት በመጽሐፍ በዩቲዩብ ደረጃ ሳይሆን በተግባር አይጥ እንደማትጎዳ ሰውነት መልመድ ይጀምራል። ይሲ ከላይ እኔ አይጥ አልፈራም እኔ ህልሜ ማሳካት ችላለሁ ብትል ሰውነትህ ምን ለምደዋል? እኔ አልችልም፣ አልነሳም፣ አልሄድም፣ ደብሮኛል፣ ደክሞኛል ለምደዋል። እዚህ ጋር ሰውነትህ አስቀምጠህ ይኸው አይጥ ለረጅም ጊዜ ፈራናት እንጂ ምንም አታደርግ። ወደዚህ ስትመጣ ያስብላል፣ ትፈራለህ፣ ትደነግጣለህ። ግን ስትመላለስ ምን ትረዳለህ? ለካ እኔ ነኝ እንድፈራት የተቀረጽኩ እንጂ የምታስፈራ ፍጡር አይደለችም። ይገደት አንበሳስ ያስፈራል አያስፈራም? አንድ ቪዲዮ ጆይ ክፍትልናል። ማሳይ ማራ ከአንበሳ ነው ያደጉ እና አንበሳ የሚያውቁት ማሳይ ማራ እንዴት ነው? በእነሱ ፓራዳይም አንበሳ ምንድን ነው? በእኔ ፓራዳይም አንበሳ ከመጣ ትበላለህ ነው፣ ስለዚህ ማምለጥ ነው። በማሳይ ማራ ፓራዳይም አንበሳ ድመት ወይ ውሻ ነው። ማሳይ ማራ ምን ነው የሚያደርጉ? ማሳይ ማራ ከዛፍ የሆነች ቅጠል በጠስ አድርጎ አንበሳ እስከሚያድን ይጠብቁታል። እና ምግብ ከፈለጉ ራሳቸው ሄዶ ምናምን አያመጡም። ማን ነው የሚፈልጉ? አንበሳ ነው የሚፈልጉ። እስከሚያድን ይጠብቁታል። ልክ እንዳደነ እና መብላት እንደጀመረ ትንሽ መጥገብ ልክ እንደጀመረ ማለት ነው፣ በጥሰው ቅጠል ሄዶ ብሎ ያባሩታል እና አንበሳው ይሄዳል። ቪዲዮ እናሳያቸዋለን። ለማሳይ ማራ አንበሳ ድመትና ውሻ ነው። ግን አንበሳ የሚፈራ ፍጡር ነው አይደለም? ሌላ ጥያቄ ነው። ለማሳይ ማራ ሰዎች ናቸው አይደል? ማሳይ ማራ አሁን አንዳንድ ሰዎች አሉ አንበሳ በግቢያቸው የሚያሳድጉ። አንበሳው ከልጅነቱ ጀምሮ ከእነሱ ጋር ነው የሚያድገው። ስለዚህ የእነሱ ልጅ ነው። የሆነ ንጉሶች አሉ አንበሳ በግቢያቸው የሚያሳድጉ። ስለዚህ አንበሳው ያውቃቸዋል። እነዚህ አንበሳዎቹ ተምሮ ነው ያደጉ። ሰው ከሰው ጋር በቃ እንደ ድመት እንደ ውሻ ሆኖ ነው ያደጉ። ማሳይ ማራ እኮ እንደሱ አይደል? በረሃ ምግብ መብላት ከፈለጉ በማሳይ ማራ ፓራዳይም ምግብ ከፈለግ አንበሳ እስከሚያድን ጠብቀዋለህ። ቅጠል ትበጥሳለህ፣ ትላለህ፣ ታባረዋለህ፣ ስጋህን ይዘህ ትመለሳለህ ነው። ይሄ ነው የማሳይ ማራ። የኔ ፓራዳይም ምንድነው? መበላት ከፈለግ አንበሳ ጋር ሂድ ነው። አሁን የእኛ ሀሳብና ስሜትና እምነት አካባቢያችን እንዴት እንደሚቀይረው እያያችሁት ነው። በውስጥ እኔ አልችልም፣ ብጀምርም አይሆንልኝም፣ አይሳክልኝም፣ ከዚህ በፊት ሞክሬ ስንት አልተሳካልኝም፣ እኛ እኮ አንችልም፣ ኑሮ ውድነቱ ከአቅሜ በላይ ነው፣ ሰልችቶኛል፣ ደክሞኛል የሚል ማንነት ከያዝክ
ይሄ ማነት ይዘህ ደሞ ህል ለማሳካት ከመከርክ መክሰርህ ግዴታ ነው። ሌላ ሰው ነው መቀየር ያለብህ። አንድ ሴት ወደ አንድ አዋቂ ሄደችና ምን ብላ ጠየቀችው? እኔ በባለቤቴ ልብ መንገስ ፈልጋለሁ አለችው። በባልሽ ልብ መንገስ ፈልጋለሽ አለት? አዎ። በቃ እንደሱ ከፈለግሽ መድኃኒቱ አለኝ እነግርሻለሁ። መጀመሪያ ግን ከአንድ አንበሳ ይሄ ዊስከርስ ጺም በጥሰሽ ይዘሽ ነይ አላት። እንደሱ ከመጣሁ በባለቤቴ ልብ እንድነግስ ትረዳኛለህ? አዎ እረዳሻለሁ። በቃ ሄደች ደስ አላት። ከሳምንት በኋላ ከአንበሳ የተቀጠሱ ሶስት ዊስከርስ ይዛ መጣች። ሶስት ጺሞች ይዛ መጣች። ሀዲዱዶት እንዴት ተሳካልሽ አላት። ልክ ካንተ እንደሄድኩ አንበሳዎች የት እንዳሉ ማጥናት ጀመርኩ፣ መፈተሽ ጀመርኩና አየኋቸው። ልክ እንዳየኋቸው ሀሳብ መጣልኝ። ምን ይመጣልኝ ሀሳብ? በቃ ምግብ ይዤላቸው ልሂድ። ስለዚህ በየቀኑ ምን ይዤ መሄድ ጀመርኩ? ምግብ ይዤ መሄድ ጀመርኩ። ከነዚህ ሁሉም አንበሳዎች አንድ አንበሳ ለብቻው መረጥኩና በደንብ መንከባከብ ጀመርኩ። ዛሬ አንበሳው በቃ በጣም አመነኝ። ምግብ ወስድለታለሁ፣ ውሃ ወስድለታለሁ፣ በጣም አመነኝና ጓደኛ የሆነ አጠገቤ ተኛ እና ሶስት ዊስከርስ ከዛ በጥሼ አመጣሁ አለችው። በአንበሳው ልብ መንገስ ከቻልሽ በባለቤትሽ ልብ እንዴት መንገስ እንደምችይም ታውቂያለሽ አላት። በቃ በአንበሳው ልብ መንገስ ይችላል። አንበሳ ያስፈራል? አዎ። አደገኛ ነው? አዎ። ግን ሰው ከቆረጠ አንበሳም ማስለመድ ይችላል፣ ህልምም ማሳካት ይችላል፣ እድገትም ማድገድ ይችላል። ስትሄድ ነው። ስትሄድ የሆነ ሀሳብ ይመጣልሃል። እዚህ ጋር ሆነ የተጨነቅ ብትጨነቅ መቼም አይመጣልህም። እዚህ ጋር ሆነ ያሰብ ብታስብ አይመጣልህም። እኔ በቃ አሳካለሁ፣ ሄዳለሁ፣ ሞክራለሁ፣ ጠይቃለሁ። ስሞክር ይሳካል፣ አንዳንዴ ይሳካል፣ አንዳንዴ አይሳካም። ባይሳካስ? አይሳካም። እንዴት ታውቃለህ? አታውቅም። ስለማታውቅ አይሳካም። ግን እየተማርክ ስትሄድ፣ እያደግ ስትሄድ፣ እየተቀየርክ ስትሄድ፣ እየተሻሻልክ ስትሄድ መንገድ እያገኘ ትመጣለህ አትመጣም? ስለዚህ የሆነች ሀሳብ አለች በአእምሯችን። ሀሳቧ ስናስባት ትንሽ ከዚህ ጭንቀታማ ዓለም ታወጣናለች። እኔ እኮ እንዴት እንደምችል አላውቅም፣ ግን ይህ ህልም ቢሳካልኝ፣ ይህ ህይወት ቢኖረኝ፣ የተሻለ ህይወት ቢኖረኝ፣ ለራሴ ለቤተሰቤ የተሻለ ሰላም ቢኖረኝ። ግዴታ ህልሙ በትልቅ ደረጃ መሆን የለበት። በየቀኑ ጧት ተነስቼ ሰላም ብሆን፣ የተረጋጋው ሰው ብሆን፣ ደስተኛ ብሆን፣ ፍቅር የሆንኩ ሰው ብሆን፣ ቤተሰቤ ቴኬር ማድረግ ብችል፣ ለቤተሰቦቼ የሚያስፈልጋቸው ነገር ማምጣት ብችል፣ ማደግ ብችል፣ የምፈልገው ስራ ማግኘት ብችል፣ የምፈልገው የትምህርት ቤት ውጤት ማግኘት ብችል፣ የምፈልገው እድገት ማደግ ብችል፣ የምፈልገው ህይወት መኖር ብችል፣ የምፈልገው ህልም ማሳካት ብችል። ይህም ያስፈረናል እኮ ይህም ያስፈረናል። 11 ሰዓት መነሳት ያስፈረናል። 11 ሰዓት ተነስቼ ሙሉ ቀኑ እንዴት ነው የምውለው? ሞክረውና አንድ ሳምንት ሁለት ሳምንት ስትቆይበት ትለምደዋለህ። ይደክማል፣ አዎ፣ እንቅልፍ እንቅልፍ ይላል፣ አዎ፣ ያማል፣ አዎ፣ ግን ትለምደዋለህ። ስትቆይበት ትለምደዋለህ። ማንኛውም ሀሳብ ለመጀመሪያ ጊዜ ስታስበው ያስፈራል። ስትቆይበት ነው የምትለምደው። መኪና መንዳት የሚፈራ አሁን መኪናም ልክ እንደ ሌሎቹ ፍራቻዎች አደጋ አለ አይደለ? መኪና በስነ ስርዓት እንዴት አድርገህ እንደምትነዳ ካልተማርክ ዝም ብለህ ስትከሄድ መግጨት ትችላለህ። አሁን አደጋ መጠንቀቅ ያለብን ማናቀው መማር አለብን። ግን ሰው ተምሮም ይፈራል። ሁሌ የምናገረው ታሪክ አለ። እናቴ እኔ መንጃ ፍቃድ ለማውጣት ለመማር ሲሄድ ከኔ ጋር የሄደች ትለማመድ ነበር፣ ትማር ነበረች። ከኔ ጋር ከመሄዳ በፊት ግን ከታላቅ ወንድሜ ሄዳለች፣ ከታላቅ እህቴ ጋር ሄዳለች፣ ከቤታችን ታላቅ የሆነ ወንድሜ ሄዳለች። ህጎቹ በደንብ ነው የምታውቀው፣ መኪናው እንዴት እንዴት እንደምንነዳ ምን ነው የምታውቀው። ግን በልቧ ምን አለ? ፍራቻ አለ። እኔ መንዳት አልችልም የሚል ፍራቻ አለ። ልቧን ተቋጥሮታል። ምንድን ነው የእናቴ ፍራቻ ብዬ ስፈትሽ መኪና ስንማር አባቴ ረጅም ዓመት ጊዜ ነው የነዳውና እሱ ነው እሷም እኔም ያስተማረ። እኔ አሁን ብዙ ትኩረት አልሰጠሁትም፣ ግን በተደጋጋሚ አባቴ ምንድን ነው የሚነግርህ? አደጋዎች ነው የሚነግርህ። እንደዚህ ካደረግ ብስክሌት ትገጫለህ፣ እንደዚህ ካደረግ እንደዚህ ትጋጫለህ። በጣም ብዙና በቃ በአእምሮ በእናቴ አእምሮ ግጭት ብቻ ነው የሚታያት። እኔ ላስተምርሽ ብያት ማለት ነው ሄደን አብረን ወጥተን
500 ሜትር ርቀት ያለ ባለ ቢስክሌት አቆመች መኪናው እና ምን ሆነ ስለዚህ ቢስክሌት የመጣ ነው የት መጭልን ሄድ እንደዚህማ እና ከዛ ጠለቅ ቢሳየው ሁለት ነፍራቸው ፍራቻው የሆነ የገባልሃለ ፍራቻ የእምነት ተቃራኒ ነው እምነቱ ፖዚቲቭ ከሆነ እምነት ነው እምነቱ ኔጌቲቭ ከሆነ ፍራቻ ነው አንድሩ ካርኒጊ ምንድነው ያለው any idea that's held in the mind that's emphasized that's either feared or revered will close itself in the most appropriate form available ማንኛውም ሐሳብ በአምሮ በአጽነት በተደጋጋሚ ስታስበው ብትፈራው ብታምነው ወደ ውጤት መቀየሩ አይቀርም አን ነገር ይሳካልኛል ብለህ አምነህ ከሄድክበት ወደ ውጤት ይቀየራል ከፈራው ደሞ ያጠፈኛል ብለህ በፍራቻ ካመንክ ደሞ ወደ ውጤት ይቀየራል ሁለቱም የሚፈልጉ እምነትም ፍራቻ ሁለቱም ስለነገናቸው ፌዝ ኤንድ ፊየር ሁለቱም ስለነገናቸው ፌዝ ነገ ይሳካልኛል ፈጣሪ ይረዳኛል እደርሳለሁ አሳካለሁ እሆናለሁ ለቤተሰቦቼ እተርፋለሁ አድጋለሁ እቀየራለሁ እሞክራለሁ ብወድቅም እነሳለሁ ኖ ፌዝ ፊየር ምንድነው ባይሆንስ ባይሳካስ ብወድቅስ ምን ለሆን ነው እረጉዴ ይቅርብኝ ሁለቱም ያልሆነ ነገር ነው ባልሆነ ነገር ማመን ባልሆነ ነገር መጨነቅ የትኛው ነው ምርጫ ፌዝ ኤንድ ፊየር ሁለቱም ስላልሆነ ነገር ናቸው የሆነ ሆኗል ያልሆነ ደግሞ አናቀው you got it so ወደ መኪናው ልመለስ ስለዚህ እናቴ በቃ ምንድነው ፍራቻው መፈተስ ጀመር ሁለት ነገር ነው የሚያስፈራት መኪና የነዳው ብስክሊት ቢገባብኝ ፍሬኑ ብስቶ መኪና ባይቆም ሰው ብገጭ ይሄ አንድ ፍራቻው ነው ሁለተኛ ፍራቻው ምንድነው መሀል ላይ ትራፊክ ላይ መብራት ላይ መኪና አቁሚው አንደኛ እስከብጨ ፍሬንስ ለቅቄ ነዳጅ እስከማስገባ መኪናው ተፋለጭ ዝግዝግዝግ ብላ ተፋለጭ አይደለ መሀል ከተማ ዝግዝግዝግ አድርጋ ብላ መኪናው ብጠፋ ምን አድርጋለሁ ነው ሁለተኛ ፍራቻ ሶ የናቴ ፍራቻ ስመለከቶ ሁለት ነገር ነው አንድ መኪና ማቆም ቢለኝ ሁለት ካቆምኩት በኋላ አልነሳ ቢለኝ ነው ይሲ ምን እንደፈራህ ማወቅ አለብህ አይሳካልኝም ነው አልችልም ነው ገንዘብ አላገኝም ነው መንገድ አላገኝም ነው እውቀት አላገኝም ነው የፈራው አይሆንም ስለዚህ እናቴ አንድ ቀን ወደ በረሃ ወሰድኳት በቃ አሁን ምን እንዳታስብ መንጃ ፍቃድ አላት 25 አመት አልተነዳበትም በቃ እንሂድ አልኳት ሄድን ሙሉ ቀን ያስተማርኳት ምንድነው ሁለት ነገር ብቻ ነው ሂጂ አቁሚ ላታለ ትሄዳለች ድንገት አቁሚ ሂጂ አቁሚ ሙሉ ቀን ስንደጋግመው ለመደችው ምን ለመደችው ማቆም መሄድ ይሲ ፍራቻም ተጠፋው በሁለት መንገድ ነው አንድ ጥናት ነው አንድ ገብቶ መሞከር ነው ገብቶ መጋፋት ነው ፍራቻህን አልፈ መሄድ አለብህ ሙሉ ቀን ደስ እንዳናደር በሷ ፕሮግራም ምን የሚል ፕሮግራም ገባ መንዳት እችላለሁ ብቻ ሳይሆን በማንኛውም ሰዓት መኪናን ማቆም ይችላል በማንኛውም ሰዓት መኪናን ማስነሳት ይችላል ለምን ነው ፈራው ፍራቻው ከየት መጣ መች ነው ፈራው የሆነ ነገር ለረጅም ጊዜ ሄደ ካልተሳካለ በውስጥ አለመሳካቱ አንድ ጉዳት ነው ባለመሳካቱ መፍረሰ ደግሞ ሌላ ጉዳት ነው ከዚህ በፊት ሰዎች ስቀው ባል ሰዎች መሳካቸው ሌላ ጉዳት ነው እነሱ በመሳካቸው መፍረሰ ደግሞ ሌላ ጉዳይ ነው ይህ የሆነው ሆኗል መልመድ ያለብን ነገር ይችላል በህይወታችን ብዙ ማንፈልጋቸው ነገሮች ይሆናሉ ብዙ ነገሮች ያጋጥማሉ ብዙ የሚያስፈሩ ነገሮች ያጋጥማሉ ደስ የማይሉ ሊሆኑ ይችላሉ ዛሬ ጧትም ሊሆን ይችላል ዛሬ ማታም ሊሆን ይችላል anything can happen ማንኛውም ነገር ችግር ሊያጋጥመን ይችላል አደጋ ሊያጋጥመን ይችላል ችግሩ በቃ ከጋጠመ አጋጠመ ነው ያለው እንዳለው ነው አሁን ያለው ችግር እንዳለው ነው ምርጫው ምንድነው ያለ በችግሩ ልፍረስ ወይ ነው በችግሩ ሰላም ይጥፋ ነው ወይ በችግሩ ፍቅር ይጥፋ ወይ ነው በችግሩ ተስፋ ልቁረጥ ወይ ነው ወይስ ከችግሩ ተመረ የተሻለ ሰው ልሁን እስካሁን ድረስ አልተሳካም ማለት ከዚህ በኋላ አይሳካም ማለት አይደለም እስካሁን ድረስ አልተቻለም ማለት ከዚህ በኋላ ይቻላል ማለት አይደለም ስለዚህ እስካሁን ድረስ አልቻልኩም ከዚህ በኋላ የሚችል ሰው ልሁን ነው ጥያቄው ዋናው ቁም ነገሩ ምንድነው
የድሮ ፓራዳይም ይዘህ የድሮ ሀሳብ ይዘህ የድሮ ማንነት ይዘህ የድሮ ስሜት ይዘህ ያሰብክ ብታስብ ህልሙ የሚሳካበት መንገድ አይታይህም። ህልምህ ለማሳካት መቀየር አለብህ። ሶስት ሰዎች ነው ያሉ። ሁሌም እንደጋግመው ምንድን ነው ሶስት ሰዎች ነው ያሉ። አንዱ አይነት ሰውዬ ምንድን ነው እዚህ ጋር ሰላም የሆነ ደስተኛ የሆነ ፍቅር የሆነ ሀብታም የሆነ ሰው ያለ፣ ከዛ ደግሞ ማን አይነት ሰው ያለ ችግሩ ላይ ትኩረት ያደርገ የሚያስበው ስለምንድን ነው? አሁን ስላለው ችግር፣ አሁን ስላለው መከራ፣ አሁን ስላለው ፈተና፣ አሁን ስላለው በደል ነው የሚያስበው። ስለዚህ ሀሳቡ ምንድ ነው? ችግር። ስሜቱ ምንድ ነው? ችግር። ሁለንትና ምንድ ነው? ችግር። ይሄ ችግር ሰውዬ ሆነ ህልምህ ማሳካት አትችልም። ከላይ እኳ እዚህ ጋር መጠህ እኔ ድንቅ ነኝ ትልቅ ህልም አለ ህልም ይቻላል ብትል ውስጥ ፈርሰዋል፣ ውስጥ ተስፋ ቆርጠዋል። ስለዚህ ቁጭ ስትል የሚመጡሉ ሀሳቦች ምንድ ናቸው? አትችልም፣ አይሆንም፣ ኬታምተህ ማነክ፣ እንዴት ይሆናል፣ እንዴት ይሳካል፣ ረተው የሚሉ ሀሳቦች ነው የሚመጡ። እነዚህ በጥሰ ስትወጣ ነው ፍራቻ የሚመጣው። ህልምህ ለማሳካት መቀየር አለብህ። ወደ ምን ነው የምትቀይረው? ወደ ህልሙ ማሳካት የሚችል ሰው። በምን? በሀሳብ። እንዴት ነው ሀሳብ? ትጽፈዋለህ፣ ታነበዋለህ። ያ ህልም ለማሳካት የሚረዳ መጽሐፍ ታነባለህ፣ ዩቲዩብ ትሰማለህ። በሀሳብ ሀብታም የሆኑ ሀሳቦች፣ አዎንታዊ ይቻላል የሚሉ ሀሳቦች፣ ታሪኮች የሚመስሉ ታሪኮች የመረት አእምሮ ሆን ብለህ ትመግበዋለህ። አሁን ሰፊ የሆነ ሀሳብ አለ፣ ህልም የሚሳካበት ህይወት የሚቀይርበት የሆነ የታየህ ነገር አለ አይደለ? እሱም የሚሆንበት ይሄ ወሬ አይደለም። ማንኛውም ትልቅ ስራ የሰራ ሰውዬ ያ ህልም ሲያልመው እንዴት አድርጎ እንደሚያሳካው አያውቅም ነበር። መኪና የሰራ ሰውዬ መኪና እንዴት እንደሚሰራ አያውቅም ነበር። መኪና እሰራለሁ አለ፣ ወሰነ፣ ቆረጠ። በሰዓቱ መኪና የሚሰራበት መንገድ አገኘ። ቢዝነስ እገባለሁ ያለ ሰውዬ ጀመረ፣ ሞከረ፣ ከሰረ፣ አልተሳካም፣ ሄደ። ከዛ ተሳካ። ስትቆይበት ነው የሚታይ። ስለዚህ በሀሳብ ትቀይራለህ፣ በስሜት ትቀይራለህ። ስለ ህልም ማሰብ ስጀምር ሞር ደስ ይልሃል፣ ሞር ተስፋ ይታይሃል። ምክንያት ተቀይራል። እዚህ ጋር ከሆን ሁሌ እንደደበረህ ነው። እዚህ ጋር ስትሆን ግን ተስፋ ይታያል፣ መንገድ ይታያል፣ የሚሻሻልበት መንገድ ይታያል። ድርጊት ደግሞ ትወስዳለህ፣ ትሄዳለህ፣ ትነሳለህ። መተኛት የፈለግ ትነሳለህ። ተስፋ መቁረጥ የፈለግ ተስፋ ታደርጋለህ። መጠየቅ ሳይመችህ ትጠይቃለህ። ሰዎች ፊታቸው ሲቀይርብህም ሄደህ ትሞክራለህ፣ ትሄዳለህ፣ ትሰራለህ። ድርጊት ይቀይራል፣ ልማድ ይቀይራል፣ ሁለንትና ይቀይራል። ሁለንትና ሲቀይር ዓለምም ይቀየራል። ህልምህ እንድታሳካ ህልሙ ማሳካት የሚችል ሰው መቀየር አለብህ። አዲስ ሰው ነው የምትቀይረው። የድሮ ሀሳብ፣ የድሮ ስሜት፣ የድሮ ማንነት፣ የድሮ ፓራዳይም ይዘህ አታሳካው። ስለዚህ ሀሳቦቻችን ትኩረት ማድረግ ያለብን እሱ ነው። የድሮ ማንነታችን ቶሎ አይለቅም። ስለዚህ ልሂድ ስትል ይቅርብህ፣ እችላለሁ ስትል አትችልም፣ አሳካለሁ ስትል አይሳካም፣ አለ ስትል የለም፣ አገኛለሁ ስትል ኑሮ ውድነት አለ። ከየት ነው የምታመጣው? ማና አንተ ሰኞ ጀምር፣ አዲስ አመት ጀምር። ጭቅጭቅ ያደርጋል እና ጭቅጭቅ ሲያደርግ የሆነ ሰዓት ጭቅጭቁ እውነት ይመስልሃልና ትጠጣዋለህና በቃ ጭቅጭቁ ትቀበለዋለህ። እዚህ ጋር ጭቅጭቁ ስትቀበለው የምታስበው ሀሳብ ከዚህ ማንነት የተነሳ ነው። ከዛ እዚህ ጋር መተህ ሞቲቬሽን ስትሰማ በሀሳብ ትቀይራለህ። ለካ እችላለሁ፣ እኔ ድንቅ ነኝ፣ ትልቅ ህልም አለ፣ ህልም ይቻላል፣ የስ ትላለህ። ከስር ያለ ማንነት ግን አልተቀይረም። ስለዚህ ምን ያደርጋል? ይጭቀጭቀሃል። ስለዚህ ምን መሆን ያስፈልገናል? ኮንሽስ መሆን ያስፈልገናል። ምን አይነት ሀሳቦች ነው የማስበው? የድሮ አእምሯችን ዝም ማስባል አለብን፣ ካልሆነ ጭቅጭቁ ያሳምነናል እንደማይሆን ወደዚህ ልንመለስ ነው የሚፈልገን። ፓራዳይም መጥፎ አይደለም፣ በቃ የለመድነው ነው የሚወደው። ድህነት ከለመድ ድህነት ነው። ሀብት ሲባል አይቻልም ከለመድ እኔ ያልለመደው አይወድም ፓራዳይም፣ የለመደው ብቻ ነው የሚወደው። በለመድከው ፓራዳይም አሁን ያለ ውጤት ነው የምታገኘው። አዲስ ውጤት መፍጠር ከፈለግ አዲስ ሰው መቀየር አለብህ። በሀሳብ፣ በስሜት፣ በድርጊት፣ በልማድ፣ በፓራዳይም እዚህ ደረጃ ስትመጣ ነው የሚታይ። አዲሱ ከተማ ስትገባ ነው የምትሳሳተው፣ የምትሞክረው፣ የምትጠይቀው፣ የምታሻሽለው። አንድ ላይን ወይ አሁን ለየት ያለ ፍራቻ ደግሞ እናያለን። አንዳንድ ሰው ምን ይፈራል? አንዳንድ ሰው ምን ይፈራል?
ዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር አንድ ብርም ከአንድ ዶላር እኩል እናድርግ። የሃንድ ቀን ፓራዳይም ሽፍት ስልጣናን አሁንን እንመጽቀብ።